Isu. Yesaramna yenetsannet waga ketena gar yammesasilwal. Isaias indenegereñ ena sigeñna bejjachin sihon yerekese sinnataw waga yemiaskefil no. Salamem indihu sinor yerekese sitefa gin waga yemiaskefil no. Salam yenetsannet netsannet degmo yebiltsigna innatnech ketena uch habt kentu no keselamna netsannet uch biltsignam helm bicha no beselamna benetsannet yemigoda betornetna bebitbit yemittekem manno hullachinum ከሰላም የሚገኘውን ትርፍ ለመቋደስ ግጭት አለመግባባት እንዳይፈጠር ሳይሆን ሲፈጠር የምንፈታበትን ጥበብ እንዲሰጠን እንድንለማመድ እንለምናለን ሁለት ሰዎች በሁሉ የሚስማሙ በምንም የማይለያዩ ከሆነ አንደኛው ሰው ያስፈልግም የሚያክለው ነገር የለምና ልዩነት ካወቁበት አትራፊ ነው ሰበቃ ግጭትና ፍጭት ባይኖሩ እሳት ባልነደደ ነበር እሳት የሁለት ድንጋይ ግጭት ውጤት ነውና እህልም አይፈጭም ነበር መኪናም መሬት ነክሶ አይሽከረከርም ነበር የማንፈልገው ግጭት ሳይሆን ጥላቻ ፍጭት ሳይሆን ጭፍለቃ መከራከር ሳይሆን መሰዳደብ በሐሳብ መፋለምን ሳይሆን ከወንድምህት ጋር የጥፋት ጦርነት ማወጅና ለዛ ጭካኔ የተሞላበት ጀግንነት መሰለፍ ግን ከንቱ ነው ችግር ለምን ተፈጠረ ሳይሆን ምን ትምርት አገኘን እንዳይደገም ምን እንስራ ብሎ በይቅርታ ልብ ለሚበጀው ለሚሻለው ለሚያለማውና ለሚያተርፈው መትጋት ይበጃል ይቅር መባባል ያለፈውን ያለመቁጠር የከፋንን ያመመንን ያሳዘነንን በዛሬውና በነገው ጉዞ አይታሰቡ ማለት ነው በዳይ ይቅርልኝም ባይል ተበዳይ ይቅርብኝ ማለት ይችላል ይቅርታን ለመስጠት ይቅርታ የሚቀበል መኖሩ የግድ አያስፈልግም ይቅርታ ለበደፍት ለተበዳይ የነፍስ ነጻነት ይሰጣል ይቅር መባባል ከመቀጠል ኪሳራና ውድቀት ይታደጋል ይቅር ስንባባል ኪሳራ ዋይዝለቅ ማለታችን ነው እርቅ በደል ያጎበጠውን ግፍ የተሸከመውን ልባችንን የምናርቅበት የክፍያ መንገድ ሆኖ ይመሰላል ታረቅን ስንል በደልን ረሳን ክፋትን ከውስጣችን አወጣን ጠብ አክሳሪ ጎጂ መሆኑን አየን ተማርን የሚበጀውን የሚሻለውን የፍቅር ጎዳና መረጥ ማለታችን ነው ያሳብ ከግለሰብ ይጀምር እንጂ እስከ ሀገር ይዘልቃል የሰው መጀመሪያውና የሰው መሰረቱ ግለሰብ ነውና የዓለማችን ዘርፈ ብዙ ጸጋዎች በወጉ ለመጠቀም
አርቆ ማየት ይጠይቃል። በጠባብ ደረት ባጭር ቁመት ሳይወሰኑ ልብና አምሮአችንን ከአድማስ ባሻገር ማየት ከቻል በረከቱ የላቀ መሆኑን የዛሬው መድረክ በቂ ማረጋገጫ ነው። ሀገር እንደ ሰው ናት እኛ እንደሆነው ተሆናለች ብንፋቀር ፍቅር ታዘንባለች ይቅር ከተባባል ፈውስ ታፈልቃለች ብንተጋ ብልጽግናን ታጎርፋለች ብንማር ትሰለጥናለች ብንከባበር ብንተባበር ትከብራለች ትገስፋለች ትልቃለች መልካም ሰው ያላበቀለች ሀገር የሆነች እንደሆነ ግን በሰው ስንፍና ትደህያለች በሰው ግፍና በደል ምድር ታነባለች በሰው ጥላቻና ጦርነት ትደማለች በእኛ ስንፍና በእኛ ድካም በእኛ ክፉ አሳቢነት ኢትዮጵያ ትሰደባለች ትናቃለች ትጠላለች ሰው ማፍቀርም መጥላትም የተቸረው ልዩ ፍጡር ነው ጥላቻውም ሆነ ፍቅሩ በግለሰብ ደረጃ የቀረ እንደሆነ ኪሳራው ወይም ጥቅሙ ውስን ይሆናል እጅግ የምወዳችሁ ወገኖቼ ሆይ ከመቶ ሚሊየን ህዝብ ክፉ የሚያስብ የለም ማለት ባይቻልም ክፉን ካልተጋራን ግን መክኖ ይቀራል አደገኛው ነገር አንድ ክፉ ሐሳብ ካንድ ቀና ልቦና ከሌለ ሰው ሲፈልቅና ብዙዎች ሲጋሩት ለጥፋት ይውላል የሚጋራው ያጣ እንደሆነ እዚያው ግለሰብ ልብ ውስጥ ይመክናልና ክፉ ክፉን የማንጋራ መልካም መልካሙን የምንደምርና የምንደመር እንድንሆን የመደመር ምስጢር ለፍቅር ለይቅርታ ብቻ ይሁን ለክፋት ለመግደል አንደመርም የኛ መደመር ለሌሎች የምንደመረው ለፍቅርና ለይቅርታ ብቻ ይሁን ለክፋትና ለመግደል አንደመርም የኛ መደመር ለሌሎች ተስፋ እንጂ ጭንቀት አይሆንም ብዙዎች የመደመር ፍልስፍናን ከቤዚክ የማቴማቲክስ ጋይዲንግ ፕሪንሲፕል ጋር ያገናኙታል ይሁንና የኛ የመደመር ሞቶ ከስሌታዊ ንድፍ ሐሳብ በመጠኑ ከፍ አርገን ልንመለከተው ይገባል ምክንያቱም በማቴማቲክስ ጋይዲንግ ፕሪንሲፕል ቦዲ ማስ ይባላል መጀመሪያ ብራኬቱን ማፍረስ እኛ ግንቡን ማፍረስ ደግሞ አለው የኛ የመደመር እሳቤ ከቤዚክ የማቴማቲክስ ጋይዲንግ ፕሪንሲፕል የላቀ ነው
ሁላችሁም እንደምታውቁት የማቴማቲክስ ጋይዲንግ ፕሪንሲፕል ቦዲ ማስ ይባላል። የመጀመሪያው የቦዲ ማስ ህግ ብራኬቱን ማፍረስ ነው። የኛ የመደመር ስሌት ግን የመጀመሪያው ስራው የጥላቻን ግንብ ማፍረስ ነው። መደመር ከተራው የማቴማቲክስ የሚልቅበት ዋናው ምስጢር እኔና አንተ እኔና አንቺ ስንደመር እንደ ማቴማቲክስ ሁለት አንሆንም እኛ ነው ምን ሆነው። ደግሞ አለው እኔና ኢሳይያስ እንደመር ሁለት ሳይሆን እኛ እንሆናለን። እኛ ደግሞ ለሁለትም ለአምስትም ለአስርም ለሚሊየንም ለመቶ ሚሊየንም እኛ መወከል ይችላል። ከዋናው የማቴማቲክስ እሳቤ የሚለየው እኔና ኢሳይያስ እንደመር እኛ ሆነን ስለምንባዛ ነው። መባዛት ብቻ ሳይሆን ግን የኛ የመደመር ሞቶ መቀነስም አለው። የኛ የመደመር ሞቶ የሚቀንሰው በደል፣ ቂም፣ ክፋት፣ ጥላቻ፣ ስንፍና፣ ቀማኛነት፣ ሀገር አለመውደድ፣ ህዝብን አለማገልገል ይቀነሳሉ። የመቀነሻው መሳሪያ ደግሞ የማስያው ቱል ደግሞ ይቅርታ፣ ምህረት፣ ደግነት፣ ፍቅር ይባላሉ። የኛ የመደመር ሞቶ ማካፈልም አለው። የምናካፍለው ፍቅር፣ የምናካፍለው በጎ ቃል፣ የምናካፍለው ጥበብ፣ የምናካፍለው ነዋይ፣ ከኢሱ ወደ አፎም ጋር የምንካፍለው አሰብ ይሆናል። እደግመዋለሁ። የኛ የመደመር ስሌት ማባዛትም መቀነስም ማካፈልም አለው። የምናካፍለው ፍቅር፣ በጎ ቃል፣ ጥበብ፣ ነዋይና እኔና ኢየሱስ እንደመር የምንካፈለው አሰብ ይሆናል። የኤርትራ ህዝብ አሰብን ብቻ ሳይሆን ኢትዮጵያውያን ወደ አስመራ ምጽዋና አሰብ ሲጎርፉ በቂ ሆቴል የለምና የት ያርፋሉ ስላቸው እኛ በረንዳ አድረን ኢትዮጵያውያን ቤታችን ያድራሉ አሉ። መልካሙን ስናብቃቃ መከፋፈል ሳይሆን መደመር ይሆንልናል። ክፉ ተግባር ቀንሰን እኔና ኢሳይያስ ተባስተን በጎ በጎውን አካፍለን በአፍሪካ ቀን ስንደመር መደመር ለኔ ሳይሆን ለኛ ነውና ሁሌም እኛ ከኔ ይልቃል።
ejig yetewedadachu degagmachu tarik yesarachu wud wogonoche hoy yemindemmerew negen begar alamanez እንግዶቻችንን በፍቅር ለመቀበልና ለማስተናገድ ደካማውን ለማገዝ ያለንን ለማካፈል ተክተን ለመስራት ለበደሉን ይቅር ለማለት በፍቅር ሁሉን ለማሸነፍ የወደፊት እጣ ፈንታችን ከመበላላት መረዳዳት ከመገፋፋት መተቃቀፍ እንዲሆንልን ነው። በመደመር ዛሬን ብቻ ሳይሆን ነገን እንሰራለን። ሳንደመር ስንቀር ኪሳራው ብዙ ነው። አንድ ማሳያ ለማቅረብ የመኪና ጎማ ከቸርኬ ጋር መደመር ካልቻለ የልብስ ማጠቢያ መሰረት ይሆናል። ጎማን ያልደመረ መኪና ደሞ ቆሞ ይቀራል። ለብቻው ምንም የሆነ ጎማ ከመኪና ጋር ሲደመር መኪናን ያሽከረክራል። ኢትዮጵያና ኤርትራ ለየብቻ ግንጥል ጌጥ ናቸው። ኢትዮጵያና ኤርትራ ሲነጣጠሉ ውበት የሌላቸው ግንጥል ጌጦች ናቸው። ሲደመሩ ግን ለአፍሪካ ቀንድ ለመላ አፍሪካ ፈርጥ ናቸው። ኢትዮጵያውያንና ኤርትራውያን ለመለያየት የሚችል አንዳች ኃይል የለም። መልካችን ፍቅራችን ደግነታችን ጀግንነታችንም አንድ አይነት ነው። ነገር ግን የኛ መደመር ለሌሎች አፍሪካ ወንድሞቻችን ስጋት ሳይሆን ተስፋ ጦርነት ሳይሆን ልማት የሚቀንስ ሳይሆን የሚጨምር የተገኘው ሰላም ለሁሉም የሚጠቅምና ሁሉም በጋራ ሊጠ